ሰላም ሰላም የአዲዳን ቲዩብ ቤተሰቦች፣ ይህ የኤፍኤል ስቱዲዮ ክፍል 5 ሂፕሆፕ ቢት አሰራር ቱቶሪያል ቪዲዮ ነው። እስከ ቪዲዮ መጨረሻ አብራችሁን ሁኑ። እሺ፣ በመጀመሪያ ቻናል ራካችንን እንከፍታለን። ከዛ ወደ ብሮዘራችን እንሄድና ሳውንዶችን እንመርጣለን ማለት ነው። ከፓክ ስር ኢንስትሩመንት ውስጥ ፒያኖ ግራንድ ፒያኖ ራይት ክሊክ እናደርግና ኦፕን ኢን ኒው ቻናል እንለዋለን። አሁን ፒያኖአችን መጥቶልናል ማለት ነው። ሳምፕል የምትለዋን ድሌት እናደርጋት። እዚህ ጋር ፒያኖአችን ላይ አንዳንድ ነገሮችን ማስተካከል እንችላለን። ከዛ ቻናል ራክላችን ላይ ራይት ክሊክ እናደርግና ወደ ፒያኖ ሮላችንን እንሄዳለን ማለት ነው። የፒያኖ ሮል ኢንተርፌሱ ይሄን ይመስላል ማለት ነው። ፒያኖ ሮላችን ላይ ኦፕሽን እንነካና ቪው፣ ከዛ በኋላ ኪ ሌብል ኦል ኖትስ ላይ መሆን አለበት። ይህን ቼክ አድርጉ። ሁሉም ኖቶች መታየት አለባቸው ማለት ነው። ከዛ ከዲቱ እንጀምር፣ ቢት መደርደር ማለት ነው። እዚህ ጋር ማግኒቲዩድ 1/4 እናድርገው። ቢቱን 1/2 ነበር፣ ወደ 1/4 እንቀይረው። አሁን በምንፈልገው ምት መሰረት ያው ቢቶቹን መደርደር ነው ማለት ነው። ከዛ የምንፈልገውን ደርድረን ከጨረስን በኋላ ሰሌክት አድርገናቸው ኮፒ እናደርጋቸዋለን ማለት ነው። ደጋግመን ከምንሰራ የሰራነውን ደግመን ኮፒ በማድረግ ወደዚህ እንወስደዋለን፣ ሙቭ እናደርገዋለን ማለት ነው። አሁንም በድጋሚ ለሁለተኛ ጊዜ ሁለቱንም አንድ ላይ ኮፒ እናደርጋቸዋለን ማለት ነው። ሰሌክት የምናደርገው ኮንትሮል እና ሌፍት ክሊክን ተጭነን ነው ሃይላይት ለማድረግ ማለት ነው። ሙቭ አድርገን ከፊት ለፊት እንደግማቸዋለን ማለት ነው። አሁንም የሚሰጠንን ድምፅ እንመልከተው። የመጨረሻውን ትንሽ ለየት እንዲል እናድርገው ከሌሎቹ ማለት ነው። ኮንትሮል እና ሺፍትን ተጭነን ሌፍት ክሊክ እያደረግን የምንፈልጋቸውን ቢቶች ሰሌክት አድርገን ኤዲት ማድረግ እንችላለን፣ ብቻ ለብቻ ማለት ነው ለይተን። በዚህ መልኩ መቀነስ መጨመር እንችላለን ቬሎሲቲያቸውን ማለት ነው። ወደ ቻናል ራክ ተመልሰን አንዳንድ ነገሮችን እዛ ማስተካከል እንችላለን። ሂፕሆፕ ላይ ስዊንግ በጣም ወሳኝ ነገር ነው። እዚህ ጋር አሁን ስዊንጉን ስንጨምርና ስንቀንስ ያለውን ልዩነቱን እንመለከታለን ማለት ነው ቻናል ራክ ላይ። አሁን ወደ ሚክሰር እንሂድና ሚክሰር ላይ ደግሞ የተወሰኑ ነገሮችን እንስራ። So let's go to our mixer track here, and let's grab a parametric EQ2 under slot 1, and all I'm going to do is just pull the 7 up. It's going to make me feel like, or make the perception feel like I'm hitting the keys harder. እሺ፣ ይሄን ያህል ሚክሰሩ ላይ ካስተካከልን በኋላ ወደ ፒያኖ ሮላችን ተመልሰን የተወሰኑ ኖቶችን ጨምር ማለት ነው። አንዴ ከሰራን በኋላ በቃ በቀደሙ መሰረት ኮፒ ማድረግ እንችላለን ማለት ነው። ቦታውን መቀየር ብንፈልግ በድጋሚ መስራት ሳይጠበቅብን ሙቭ በማድረግ ድምጹን እና ቦታውንም መቀየርልናል ማለት ነው።
የተወሰነ ኪክ እንጨምርበት ብሮዘራችን ላይ ሄደን ካሉት ቴምፕሌቶች ውስጥ የተወሰነ አንድ እንወስድና እዚህ ጋር ድምፁን እንስተው ለቮሊዩሙን እንጨምረው። ሚክሰር ላይ ደግሞ እችኛዋ ደግሞ እናወርዳት የተወሰነ ከዛ ድረግ አድርገን እዚህ ባዶ ፓተርን ላይ እናስገባው ማለት ነው። ወደ ቻናል ትራክ ተመልሰን አክቲቭ እናድርጋለን። ከዛ እንዲህ አይነት ድምጽ እናገኛለን ማለት ነው። ይህን ይመስላል ማለት ነው። እስካሁን የሰራነው ነገር እዚሁ ቻናል ራክ ላይም ቬሎሲቲው መቀነስ መጨመር እንችላለን ማለት ነው። ከዛ ይሄንን ሙሉ እናድርገው ከሌሎቹ እኩል ይሁን ፓተርን ስሪ ትራክ ስሪ ማለት ነው። እንግዲህ የሰራነው ነገር ይሄን ይመስላል ማለት ነው። አብራችሁን ስለቆያችሁ በጣም እናመሰግናለን። ቀጣይም የተለያዩ የኤፍኤል ስቱዲዮ ቱቶሪያሎችን ይዘን እንመጣለን። መልካም ጊዜ ይሁንላችሁ።